የኢትዮጵያ ህዝብ የሁሉ ቀውሶቹን ሲያስተናግድ የህዝብ ድምጽ ነን ሲሉ የነበሩ በርካታ የፖለቲካ ፓርቲዎችና ፖለቲከኞች ድምጻቸውን ጠፍተዋልና ለምን ይሆን? ምን ሲጠበቅባቸዋል? ምሁራኑ መልሳላቸው። ልዩነት አለው ከፓርቲዎች ማለት ነው ማከለ። ለምሳሌ የህወሓት ፓርቲ ስናየው ለህብረተሰቡ ለህዝብ ለኢትዮጵያ እኩልነትና አንድነት ስለታገለ አሁንም አልፈራም ከመጀመሪያ ጀምሮ ለተላላክነት ወይም ደግሞ ሽመስልጣን ብሎ አልተጎነበሰም። ከመጀመሪያ ጀምሮ እሺ ብሎ ከአብይ ጋር ቢሰለፈው ህወሓት ባለው አቅምና ተመክሮ አንደኛ ታማኝ ተላላክ ይሆን ነበር። ግን ህዝቤን ትቼ ህዝቤን የህዝቤን ዓላማና መስዋዕት የከፈሉ ጓደኞችን የነሱ ደም የነሱ አጥንት ጥርጊያ ላይ አልጥልም አልቀበልም ስልጣን አልፈልግም ብሎ በዚህ መልክ በአብሮነትና በሰላም በአንድነት በፌደራሊስት አስተሳሰብ ካልሄድን አልቀበልም አለ። ከመጀመሪያ ጀምሮ እስካሁን ጥላቻው ያለው ህወሓት ላይ ነው። ስለዚህ ሌሎች ዝም ያሉት እንደ ህወሓት ከመጀመሪያው ጀምሮ ለመስዋዕት ዝግጅነት ያልነበራቸው አሉ። ለመስዋዕት ዝግጅ የሆኑ አሉ። አሁንም እየታሰሩ ነው፣ እየተገፉ ነው። የኦሮሚያ ፖለቲከኞች ስልጣን አንፈልግም የኦሮሞ መብት ካልተመለሰ ብሎ ለእስር የተዳረጉ አሉ። በግልጽ ነው ሲከራከሩ የነበረው እነ በቀለ ገርባ እነ ጆሃር ስልጣን አንሰጣችሁም ስለተባለ አይደለም፣ ስልጣን እየተለመነ አንፈልግም የኦሮሞ ጥያቄ ይመለስ ነው። ስለዚህ እንደዚህ አይነት ቆራጦች አሉ በብዛት ሁሉም ማለት አይደለም። ግማሹ ግን ዝም ያሉት ስልጣኑ አለማግኘት እንጂ እንደዚህ ቁርጠኛ ቀን በሚመጣ ከህዝቡ የህዝቡን መብት ለማስከበር የቁርጥ አሰላለፍ አልነበራቸው። ከህዝብ አስተሳሰብ ከህዝብ ፍቅርና አንድነት ከልማት ከሰላም ከፍቅር ይልቅ ስልጣኑ አስቀድሞ የገባ የብልጽግና አመራር እንዳለ ሁሉ የፖለቲካ ፓርቲዎችም ዝምታ የመረጡበት አሁን ለመስዋዕት ዝግጁ አይደለም። ለአገር ሰላምና ልማት ለህዝቡ መስዋዕት ሲል ለህዝቡ አንድነት ለህዝቡ ህብረት ለህዝቡ ሰላም የቆመ አይደለም። ጊዜ ሲገኝ እንደዚህ እንደፈለከው ትናገራለህ፣ ጠንከር ሲል እንደዚህ ሸልኮህ እጅ ትሰጣለህ። በዚህ አይነት ነው አሁን ልምምጥ አለ። በሚዲያዎች የምንሰማው አንዱ ሸንጋይ አንዱን ትኖረ ነው እንጂ አብረው የኢትዮጵያ ህዝብ ይዳን ኢትዮጵያ ትዳን የሚል ቢሰለፉ ለነሱም ይጠቅማቸዋል፣ ለራሱ በስልጣን ላይ ላለው ኃይልም ይጠቅመዋል። ግን ለሁሉ በማይጠቅም መንገዱ በየተራ አንዴ ሶማሌ ይባላል፣ አንዴ አማራ ቅማንት ይባላል፣ አንዴ ኦሮሞ ይባላል፣ አንዴ ትግራይ ይባላል። በየተራ ፖለቲካ ፓርቲዎችም ህዝቡም በየተራ እየተጨፈጨፉ እየታሰሩ እንዲኖሩ መፈቀድ የለበትም። አንድ ነገር በተናገር ቁጥር ትታሰራለህ። አንድ ነገር የሆነ ነገር በምታነሳበት ጊዜ እስር ቤት ነው የሚከተል። ስለዚህ ምን ብለው ይናገሩ? ሁኔታው እያየ እኮ ነው። ስለዚህ ሁኔታው እያየ እንዳይቃወሙ ይታሰራሉ። የሆነ ነገር እንዳይሉ ማስፈራሪያ ይደርስባቸዋል። ስለዚህ ምን ይወል በምን መንገድ ይሁን? ስለዚህ ዝምታን የፈጠሩት በዚህ ምክንያት ይመስለኛል። በተለይም የኦሮሞ ፖለቲከኞች ከታሰሩ አይ እነሱ ከታሰሩስ እኛ እንግዲህ እኛ ምን ይተዋናል ነው። በዚህ መምጣት የለበትም። ማንም ይታሰር ማንም ይገደል ለያዝኮ አላማና ጽናት ቁመህ አገሪቷ ከመበታተን እንድትድን ህዝቡ ከችግር እንዲወጣ መስራት አብረ መታገል ነው የሚያስፈልገው እንጂ በየተራ እየሞቱ መዋል የሚጠቅም አይደለም። ስለዚህ ዝምታቸው የሰሞኑ ዝምታቸው ህዝቡ ይበልጥ ፊት ቀድሟል። ወጣቱ ህዝቡ በአገር ይኑር ከአገር ውጭ ይሁን በበለጠ ከፖለቲካ ፓርቲዎች በላይ ሆኗል። ፖለቲካ ፓርቲዎች ግን ተሀባ እስከ ያልፍ ማአቱ ለእግዚአብሔር የሚባል ቄሶች ያነጋገራል። እች ማአት እስክታልፍ እኛ ትንሽ ተደብቀን ልፋት ነው የፖለቲካ ፓርቲዎች አሁን ጠንክረው ያለመሄድ። ምክንያቱ ከዛም ከዛም ቆንጠር ቆንጠር አድርገው ይህንን ለማስፈራራት አድርገዋል። አመራሩ የብልጽግና አመራር የሚባለው ይሄ እንደዚህ ረገብ እንዲሉለት ነው የፈለገው። ግን የባሰ ችግር አላቸው ውስጣቸው፣ ወደ አንድነት አያመጣም ይሄ። ስለዚህ እነሱም በግልጽ የሚደረገው ያለ ግድያና ጭፍጨፋ ኮን ነው። ወደ ሰላም አውግዘው ወደ ሰላም ለማምጣት ወደ አንድነት ኢትዮጵያን እንደ ኢትዮጵያዊነቷ ለአላውነት ነው አስከብራና አንድ ሆና እንድትቀጥል የህዝቦች መብት እንዲከበር መታገል አለባቸው እንጂ አንዴ ብቅ እያልክ አንዴ
እንትንያልከ አያዋጣም ልክ በውሃት በሚከተለው ጠንካራ አካሄድ ከመጀመሪያው እስከ መጨረሻው ለዚህ መሆኑ ተከታይ ታገኛለህ ጠንካራ ከሆን ልክ የትግራይ ህዝብ ለውሃት ይጠቅመናል ብሎ እንደተከተለው በሙሉ እነሱም ተከታይ ሊያፈሩ ነበር ግን ገባ ወጣ ይላሉ አንዳንዴ ይሄ ችግር አስተሳሰብ ነው ወይ ከመጀመሪያው ወደዛ መግባት የለባቸውም ወይ ከገቡ ደግሞ ኢትዮጵያ ወደምትድንበትና ህዝዋ ወደሚድንበት መንገድ መከተል አለባቸው የሚል ሐሳብ ነው ያለኝ ራሳቸው በሚሸሹትና ከአንድም ሁለቴ እጃቸው ወደ ላይ ባነሱበት እሳት ላይ ወጣቱን ለመክተት ለተቀን የሚሰሩ ራስ ወዳድ ግለሰቦችና ሚዲያዎች ህዝብ ወደ እርስ በእርስ ግጭትና ጦርነት በማስገባት እንዲፋጅ የሚያልሙ ያእምሮች ግር የሚስተዋልባቸው ግለሰቦችና ቡድኖች የሚያንጸባርቁት ሐሳብ የግላቸው ሳይሆኑ በመንግስት የተደረሱ ተውኔቶች ናቸው ሲሉ የህግ ምሁራኑ ይናገራሉ። የኢትዮጵያ ችግር የኢትዮጵያ ብቻ አይደለም ከኢትዮጵያ አልፎ ኤርትራን የሚበለብል ችግር ነው ሁለቱ ሀገሮች ላይ ደግሞ እሳት ሲያነድ የነበረ ቡድን አለ ስለዚህ ኢትዮጵያም ኤርትራም ሰላም እንዲያገኙ አስፈላጊ ከሆነ ከኤርትራ መንግስት ጋር አስፈላጊ ሁሉ ትብብር ሁሉ መደረግ አለበት ብያምናለሁ ይሄ ለዋላይነት ነው የሚባል ነገር የለም ኢትዮጵያን ለማዳን ኤርትራንም ለመታደግ የሚደረጉ ሂደቶች ድረስ እስከዛ ድረስ ማሰቡም እኔ ተገቢ ነው ብዬ ማምነው እነዛ ወደዛ እነዛ እርምጃዎች ሁሉ ተገቢ ናቸው ሙርኮኞች የሚመሩት ኢሳት ቴሌቪዥን እነሳ ያገና ምን እንደሆነ እናቃለን እነሱም ምን እንደሚል እናቃለን ጦርነት ራሳቸው ምንናገው ቢባሉ አይገው ግን እዛ ሆነው የፌደራል መንግስት ትግራይ ሄዶ መዋጋት አለበት መደምሰስ አለበት ሌላ ቀርቶ በጣም በሚገርም መንገዱ ሰሙኑን ያሳለፈው በኢሳት ሚዲያ የኤርትራ መንግስት ከፌደራል መንግስት ጋር ተባብሮ ትግራይን መምታት አለበት ብሏል። ይሄ ጭንቅላት አላቸው ሁለት አገሮች ናቸው እኮ ኤርትራና ኢትዮጵያ እኮ ሁለት አገር ነው። አንድ ለላው ሀገር ትግራይ የኢትዮጵያ አካል ሆና በውጭ ኃይል እንድትወረር የሚጋብዙ ናቸው እነዚህ ሰዎች። የፌደራል መንግስትም ትግራይ ሄዶ መዋጋት አለበት የኤርትራ መንግስትም ማገዝ አለበት ትግራይ የትግራይ ህዝብ እንዲወረር ነው የተናገሩት። ስለዚህ የጦርነት ሚዲያው በሚሽጥር ሳይሆን በአደባባይ በሚዲያዎች ያሳለፉት ነው። ስለዚህ ጦርነት የሚያውጁት አይሆንላቸውም እንጂ እነሱ ቆ ጭፍጨፋ እንዲካሄድ እንዲባላ ህዝብ ያወጁ ነው። ይሄ ራሱ የመንግስት ሚዲያ ነው መንግስት የሚቆጣጠረው ነው። ትናንትም እስከ ትላንት ማታ ትላንትም ከትላንት ወዲያም በዚህ 3 ቀን 3 የተለያዩ ሰዎች ቀርበውኮ ስለ ትግራይ ጦርነት ስለ ትግራይ መደምሰስ ስለ ህዋት መደምሰስ ብሎ ነው። ህዋት ምን ህዝብ ያለው ነው እኮ ዝም ብሎ እንትን እኮ አይደለም ድንጋይ ወይም ደሞ አንድ ባህር ዛፍ አይደለም እኮ ህዝብ ላመነበት ምን እንደሆነ አይተውታል ባጫሉ። ህዝብ ህዋት ደሞ የትግራይ ህዝብ ይያለ አይነካ ምክንያቱም ልማቱም አንድነቱም ክብሩም ተጠብቆ ያለ ህዋት ባለበት ነው። እንደ ህዋት የጠራ አቋም የሌለው እንደ ህዋት ጠንካራ ያልሆነ ክልል እኮ ተደፍሯል በራሱ ምርጫ አልሄደም ከአራት ኪሎ እየተላከለት ነው አሁን ይመራ ያለ በየትኛው ክልል በዋልታ በፋና በኢትዮጵያ ብሮድካስት ይሄንም ደግሞ ይስተጋባል የብልጽግና ፓርቲ ይሄንም ያስተጋባል ልዩነቶች እንዲስፋፉ ነው የሚያስተጋባው ልዩነቶች እንዲስፋፉ ያስተጋባ ያለው ይሄን ማለት ምንድነው ውጤቱ ምንድነው ኢትዮጵያን መበታተን። ስለዚህ መሰረቱ ምንድነው? ነኝ አሁን ባንዳዎች ናቸው የባንዳን ስራ ነው እየሰሩ ያሉ። ምክንያቱም ኢትዮጵያ ታፍራም ናት ከብራ ቆጭ አገር ናት። አሁን የውጭ አገር ይገብሉ ከነሳ ያጀምሩ ማለት የግብጽም እንደዚህ ማለት። ስለዚህ ይሄንን የባንዳን ስራ እየተሰራ ስለሆነ እንግዲህ መሰረቱ ይሄ ነው ማለት ነው። ከአህዳዊ እና የራሳቸውን የፖለቲካ ፍላጎት ለማርካት ከተደራጁ ግለሰቦች ጋር ፍትህ ይገኛሉ ለማሰብ ህልም ነው። ምክንያቱም ፍትህ ቢገኝ ኑሮ የነ ኢንጂነር ስመኘውን ፍትህ ማግኘት ይቻል ነበር። ፍትህ ቢገኝ ኑሮ የነ ጀነራል ሰዓረ መኮንንና ገዛይ ማግኘት ይቻል ነበር። ስለዚህ በተለየ መልኩ አሁንም የሐጫሉ እንድሳን ፍትህ ያገኛል ብዬ አልጠበቅኩም ነበር። ስለዚህ የጠበቅነው ነው የሆነው። ይሄ ደግሞ ምን ያክል የመንግስቱ የወራደነት ይሄ የሽፍታ ኦልሞስት ቴሮሪስት ሆኖ ራሱ ይሄ የቴሮሪስት ግሩፕ
ቴሮሪስት ግሩፕ ለምትፈርጀው እኮ ከዚህ በላይ ህዝብ አያደናግጥም፣ ከዚህ በላይ ህዝብ አያሸብርም። ስለዚህ ህዝቦቹን የራሱን ህዝብ የሚመራውን ህዝብ የሚያሸብር መንግስት ያሸባሪ መንግስት እንዳለን የደረስንበት ደረጃ የሚያሳይ ክስተት ነበር ብለን መውሰድ እንችላለን። ስቴት ሚዲያ ማለት የመንግስት እንትን የሚያደርገው ሚዲያ ነው። ስለዚህ ወደዛ የሚመጡ ሚዲያዎችን ማን ነው የኢንተርቪው የሚደረጉ ሀሳባቸውን የሚሰጡ ባለሙያዎች ይሁኑ የፖለቲካል ኤሊቶች ይሁኑ ዋትኤቨር ዘ ኬዝ ዝም ብለህ በዘፈቀደ የእነሱ ፍላጎት ነው የምትላቸው አትችልም። እውነት ለመናገር ካሳይ ጨመዳ የተናገሩትን ካሳይ በመሆን ብቻ የተናገረው ብዬ አልወስደውም። በእርግጠኝነት የራሱ የፐርሰናል ኬዝም ይኖረዋል። ያው የተማረኩ ብዙ መከራ ፍዳዎችን ያዩ ሰው እስከሆነ ድረስ ነገር ግን ከዛ በስተጀርባ አመራሩን ወይም ደግሞ የብልጽግና ፓርቲውን መፈጸም የሚፈልገው ትልቅ ተልእኮ በነዛን አድርጎ ለመግለጽ የፈለገው ይመስለኛል እንጂ ከመሬት ተነስቶ ያ ሰው የመጥቶ ማያስፈልግ ቢሆን ኑሮ ሚዲያ ተጠንቀቀ ነው ለህዝብ የምትናገረው። ለህዝብ ምን አይነት ኢምፕሊኬሽን አለው? እንደ ሀገር ምን አይነት ተጽዕኖ ያመጣል? አውንታዊ ተጽዕኖ አለው ወይስ አልታዊ ተጽዕኖ ነው ያለው? ህዝቦችና ህዝቦች የማገናኘት የማቃቃር ሁኔታ ነው ያለው ብለህ በጥንቃቄ የምታያቸው ነው የምታደርጋቸው ነው ኢንተርቪዎችና። ስለዚህ የራሱ ሀሳብ ሳይሆን የመንግስት የፈለገውን ያው ትግራይ ህዝብ ላይና የትግራይ መንግስት ላይ አስፈላጊው ነው የሚባል ኃይሉን ባይዘው ወይ ኃይሌ ማጣቱን ምክንያት ካልሆነ በስተቀር ዶክተር አብይ እና የብልጽግና ፓርቲ እሱ የሚመራው የብልጽግና ፓርቲ ኃይል አግኝቶ አቅም አግኝቶ ትግራይ ላይ የሚወስዳቸውን እርምጃ ወደ ኋላ ይላል ብዬ አላስብ። ትናንት ሚዲያዎቻችን ዘግተዋል፣ ለማዳናገጥ መኩረዋል። አሁንም የተለያዩ የትግራይ ሰዎችን በአዲስ አበባ የሚኖሩም እየታሰሩ ናቸው። ስትራቴጂም ይቀጥል ይሆናል። ከዛ የባሰ ደግሞ ያ የሚፈልገውን ልክ በሽጉጥ በለ በጥይት በለ ብሎ ሰውየው የላኩት ኢንተርቪው ላይ እንደዛ ለማድረግ ይመስላል። እና ቪዲዮ ላይ አይታት ከሆነ አረካኋቸው ወይ ማለት ልክ ተጽፎ እንደተሰጠው ስክሪፕት እንደተለማመደው ይችን ብላ ተብላ እንደተሰጠችው ይመስል ነው። አረካኋቸው አላውቅም። እናመሰግናለን። ከመስበር ውጭ መጥቻለሁ። ከሚዲያ ወጣሁ እንዴ? ከተፈለገው ሀሳብ ወጣሁ እንዴ? አረካኋቸው ያሏትን ቪዲዮ እውነት ነው። በመጨረሻ ላይ እኔ የምትናርጊያታለሁና ያው ተልእኮውን ለመፈጸም ነው። በዛ ደረጃ ነው እኛ መዘጋጀት ነው ያለብን። እውነት ለመናገር ለሱን የሚመጥን ሁለንተናው ዝግጅት አድርገን አቅም በፈቀደው መከላከል ያስፈልገናል ብዬ አስባለሁ። መቋጫ ያጣው የሀገሬው መንግስት ድራማ ተከታታይነቱን ባልጠበቀ መልኩ ቀጥሎ በቅርብ ጊዜም ተወዳጅና የነጻነት ታጋይም ጭምር የሆነው ብርቅዬ የኦሮምኛ ዘፋኝ አርቲስት ሀጫሉ ሁንዴሳ ተገደለ። የእሱ ግድያ ተከትሎም በርካቶች ለእስርና ሞት ተዳርገዋል። በዚህ ጉዳይ ላይ መንግስት ባወጣቸው የተቻኮሉና የተምታቱ መግለጫዎች ምሁራኑ እይታቸውን አስቀምጠውባቸዋል። ተኳሽ በቁጥጥር ስር የዋለው አቶ ጥላሁን ያሚ የሚባል ነው። ስለዚህ ዋናው ተኳሽ የሆነው ጥላዬ ያሚ የሚባለው ሰው ጥላሁን ያሚ። ስለዚህ ጥላሁን ዋሚ ለምን እንዴት አጫሉን መግደል እንዳስፈለገ ለምን እንደገደለ በገለጸበት ወቅት ሰብስበን የምንገልጽ ይሆናል። አጀቻ አርቲስት ሀጫሉ ረት ከንርባታን እንቆፋ ጥላዬ ዋሚ ዳካን ጀዳሙ ከንቲ ዱካቴ የኢንቨስቲጌሽን ሂደቱ ተጠብቆ ፖሊስ አጣርቶ ለአቃቢ ህግ ጋር አስረክቦ ማስረጃ አሰባስቦ ወደ ፍርድ ማቅረብ ይችል ነበር። መግለጫ አስቀድሞ ገና በዊዝን ሚኒት መግለጫ መስጠት ማያስፈልግም ነበር። ስለዚህ ምንም አይነት ማጣራት ሳያደርጉ ወደ ሌላ ሶስተኛ ወገን እንዲያውም እሱም አልተሳካላቸውም። አክቹዋሊ በእነሱ ሎጂክ ራሱ ካየኸው ሶስት ጊዜ በአንድ ቀን ወይ በሁለት ቀን ውስጥ ሶስት የተለያዩ መግለጫዎች መስጠት ራሱ የክራይሲስ መግለጫ ነው። የኢንተርናል ክራይሲስ መገለጫ ነው እና ያለመታመን ችግር ያደረሰባቸው ጉዳት መሆኑ ነው። ሶስት ጊዜ መግለጫ ሰጥተዋል ጠቅላይ አቃቤ ህግ፣ ሶስቱ የተለያየ ነው እና በአንድ በኩል ህዝቡ እንደዚህ የህዝቡ ንቃተ ህሊናን የመናቅ ጉዳይ ይህን በዚህ አድርገን ህዝብ ማደናበር እንችላለን፣ የፈለግነው ማድረግ እንችላለን። ይህን ካውንተር የሚያደርጉ ሚዲያዎች ደግሞ ተዘግተዋል። አማራጭ ሀሳብ የለም፣ የእኛ ብቻ ነው የሚሰማው። ስለዚህ የፖለቲካ ፍትህ የተዛባ ፍትህም ቢሆን የፈለግነው አላማ ለማሳካት ይጠቅመናል የሚል ነው። ስለዚህ ከህግ ጉዳይ ወጥቷል። ምክንያቱ አሁን ተቋሞች እምነት አጥቷል። ምክንያቱ ማንኛውም የህግ ተቋም እምነት ከሌለው ምንም ዋጋ አልባ ነው። ስለዚህ እንዲያውም ጥያቄ መነሳት ያለበት
የነበረው የተቋማት ነፃ ተቋማት የመገንባት ሂደት ትልቅ አደጋ ላይ መውደቁ ነው። ጠቅላይ አቃቢጓ የብልጽግና ፓርቲ አባል ናቸው፣ ማዕከላዊ ኮሚቴ ናቸው፣ የሱ ካቢኔ አባል ናቸው፣ ዋና ይቀሩ ሰው ናቸው። ስለዚህ እሺ ደሞ የተነሳው አሁን አባንድ ወኩል ወደ ጠቅላይ ሚኒስትሩና ወደ ቡድኑ አድርጎት ይሆናል የሚል ጥርጣሬ ፈጥሯል። በነሱ ወኩል ደሞ ግብጽ ህወሓትና ኦነግ የሚል ውንጀላ ካይዷል። ስለዚህ ክርክሩ ፖለቲካ ሆኗል ማለት ነው። ከህግ ወጥቶ የፖለቲካ እሺ ሆኗል። ስለዚህ የፖለቲካ ከሆነ ደሞ ጠቅላይ አቃቢጓ ወደ ማን እንደምታደላ ግልጽ ነው። የሱ የቅርሰውናት ፓርቲ ናት። ስለዚህ ክሊርሊ የጠቅላይ ሚኒስትሩ ስልጣን የሚነካ የፖለቲካ የጠቅላይ ሚኒስትሩ ሐሳብ የሚቃረን የሆነ ነገሮች ታቀርባለች ተብሎ አይታሰብ። የሆነም እንደዛ ነው። አንድ መንግስት ባያደርገው መንግስት እጅ ባይኖርበት አማራሮች እጅ ባይኖራቸው በየትኛው መስፈርት ዛሬ ሙተ ነገ እንትና ነው ገደለ ብለ መወሰን አትችልም በየትኛው የመንግስት መዋቅር። ስለዚህ የተደረገ ያለው ምንድነው? የራሳቸው እጅ ስላለበት ይመስለኛል ከዛ ነፃ ማውጣ ስላለባቸው አስቀድሞ አይ ግብጽ ማለበት TPLF ማለበት ኦነቸኔ ማለበት ተባለ። መሆን የነበረበት በሌጋል ፐርስፔክቲቭ ስናየው ተጠርጣሪዎቹን እንትን ይደረጋል፣ ከዛ ዲፕሮስ ኦፍ ሎን ተከትሎ የህግ አሰራሩን ተከትሎ ካረጋገጥክ ማን እንደፈጸመው ካረጋገጥክ እንትናን አረጋግጦ ፈጽሞታል ብለን መወሰን እንችላለን። ስለዚህ የሚያሳየው ከራስ ድርጊቱ ከራሳቸው እንዳልወጣ መሆን ማረጋገጥ የምትችለው ጠቅላይ ሚኒስትሩ የተናገሩት ሌላ፣ ጠቅላይ አቃቢ ህጓን የተናገሩት ሌላ፣ የፌደራል ፖሊስ ኮሚሽነርና የኦሮሚያ ፖሊስ ኮሚሽነር የተናገሩትም የተመታተ ነው። አንደኛው ኦነክሽን ያለበት አለች፣ አንደኛው ደግሞ አይ ገና ነው የተጣራ ነው አለች የጠቅላይ ፍርድ ቤቷ። ዘን ያሰቡትን ኦልሬዲ ፕሪዲተርማይን ስላደረጉ ግብጽ ማለች ምናምን ብለው ከዛ ዝሮ ዝሮ ወደ ማን እንደሚሄድ ግልጽ ስለነበረ በእነሱ የስክሪፕት የድራማው ስክሪፕት ዘን መጨረሻ ላይ የተደናበረች መጣችና ትግርኛ ተናጋሪዎች አሉበት ለሱ ሲያናግሩት በኦሮምኛ ከዛም በትግርኛም ኮሙኒኬት ያሉ ምናምን ሚል የተምታታ ሐሳብ ሰጠች። እሱም ብቻ ሳይሆን በጣም ሾክ ያደረገ እንደ ዜጋ ተጠረጠረ ሰው አድርጎታል ብላ ኦልሬዲ የወሰኑለት ሰው እንዴት ስሙን እስከሚያጠፋት ድረስን ልትምታታ ትችላለች? እንደሚመስለኝ ልክ ይሄ ድራማ ላይ ተጽፎ የሚሰጥ ስክሪፕት አለና ልክ እንደምትለማመደውን ወደ ልምምድ የገባችበት ሁኔታ ይመስል ነበረ። ዋሜት ላይ ጥላዬ ዋሜ ያለ የተምታታችበት ሁኔታዎች ነበረና ይሄ የሚያሳየው ዘዲዮር ኤፍ ዛክሽን ወይ ደሞ ድርጊቶቹ ከመንግስት አካላት እንደማይወጣ የሚያመለክት ነውና ይሄ በጣም አደገኛ ነው። ትግርኛ ተናጋሪ የተባለው እኔ ሰሙኑ አይተነዋል በቴሌቪዥን። እንዳው ነገሩ እየተምታቱ አንዱ ቦጎን ሆኖ እንደዚህ ይላል አንዱ እንደዚህ ይላል በጣም አስቅኝ ነው። እንደዚህ ሁኔታ በኦሜን ቀርቦ ሀጫሉ እንደዚህ ስለተናገረ እንደዚህ ደርሶበታል የሚል ነበር። ከዛ ለምን እንደዚህ ያልሽ የተባለ ይመስል ውሱሱ ገባ። እንደገና ሲሄድ ትግርኛ ተናጋሪ የት ሆኖ ነው የተሰማው? የት ሆኖ ነው እንደዚህ የተባለው? ይሄንን የማይሆን ነገር ፈጽሞ ከድሮ ጀምሮ በቦምብ ራሱ ማነው እግሩ የቆረጠ በትግርኛ ተናጋሪ ነው የተመታው አለ። ግን እነ ፕሮፌሰር መራራ ጉዲና ምን እንደሆነ እንዴት እንደተመታ በፈንጂ ራሱ እንዴት ተፈነዳ ተጋለጠ። እቺ ትግርኛ ተናጋሪ ብለ አንድ አሁን መታቀረው ያለች ሚዲያም መታቀረው ያለች ምን እንደተባለች ምን እንደወጣ አሁን ሁሉ እየተጋለጠ ነው። ውሸታቸው ከሁለት ቀን በላይ አይሄድ። ደሞ መንግስት መራራለሁ የምትለው ምንድነው? ለምን ለአንድ ለግልህ ነው እንዴ የምትነክሰው? የኢትዮጵያ ንጉስ ሆናለሁ ብሏል። የኢትዮጵያ ንጉስ ከሆነ እኮ የትግራይ ህዝባቸው ነው፣ የአማራ ህዝባቸው ነው፣ የኦሮሞ ህዝባቸው ነው፣ የሶማሊያ፣ የደቡብ፣ የአፋርም የሁሉ ህዝባቸው ነው። እኩል ማየት ነበረበት። ካልሆነ አፋር ትሄዳለህ፣ ሌላ ታሪክ ታወራለህ። አንተም የሚመስል የለም። ትግራይ ስትመጣ አንተም የሚመስል የለም። አማራ ስትሄድ አንተም የሚመስል የለም። ኦሮሚያ ስትሄድ ዝሆንህ ትረግጣለህ። ህዝብ ከዛ ህዝቡም አልተቀበላል። ይሄ የውሸት ነው። ይሄ ዝማሪ አይቀበሉም ህዝብ ራሳቸው እየገደሉ እያስገደሉ መግጠም ሲያቅታቸው ወደ ትግራይ ማላከክ ምን ማለት ነው? አማራ ሄደ እኮ ትግራይ አልገደለም። አዲስ አበባ ሄደ እኮ ጀነራሉ የትግራይ ተወላጅ አይደለም የገደለው። ሀጫሉ በምን መልክ ነው የሚገድለው? ለምን ብለው ለነጻነት። እሱ እኮ የብሔር ብሔረሰቦች መብት ነው የሚታገለው። ስለዚህ በእኛ አመለካከት የኢትዮጵያ እኩልነት ብሔር ብሔረሰቦች እና ፌዴራሊዝም ስለምናምን ሀጫሉ ይደገፋል እንጂ ምን ብሎ ነው የትግራይ ህዝብ የሚቀጥለው? ምን ብሎ ነው ሌላው ሰው? ራሳቸው የፈጸሙት ድራማ የሚያቀሩት የሚያሳዝን ነው። ደግነቱ
የኢትዮጵያ ህዝብ ፍጹም አልተቀበለውም። እነሱ ግን ህዝብ እንደማያቅ እንደማያስተውል አይተው የኦሮሞን ህዝብ ለማታለል አሰውት። አሁን በመን ሚዲያ ጭምታክል ጥርጣሬ ያለው ህዝብ የለም። ውሸት መሆኑ ቅንብር መሆኑ ለምደበታል። እነሱ በጨመሩ ውሸት ቁጥር ውሸት መሆኑም ህዝቡ ይያወቀ ሄደው። የፌደራል መንግስት ትግራይንና ትግራዋይነትን ለማጥፋት አቅሙን አማጦ እየሰራ ቢሆንም የትግራይ ህዝብ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎችና የክልሉ መንግስት ለህዝቡ ቅድሚያ በመስጠት የ2012 ዓመተ ምህረት ስድስተኛው ምርጫ ነጻ ፍትሃዊና ዲሞክራሲያዊ ሆኖ እንዲካሄድ ሁሉም የድርሻውን ሊወጣ ይገባል ይላሉ። ህወሓት ብቻው አይደለም ጠንካራ ሆኖ የቀጠለው። የትግራይ ወጣትና ህዝብ ጠንካራ ስለሆነ መሪ ድርጅቱ ስለሚያምን ከጎኑ ጋር ሆኖ ያደረገው አስተዋጽኦ ቀጥሎ ሁላችንም በያዝነው ባለን ወቀት ባለን ሙያ የሚፈልገው መስዋዕትነት ለመክፈል ህዝቡ ወጣቱ ከመንግስት ጋር እስካሁን ጠንክሮ ይሄደ ባለበት መልክ ቢቀጥል ማንንም አንድነታችን ውስጣችን ብናጠነክር ማንንም የውጭ ኃይል እንኳን አሁን ድሮም ሊያሸንፍ አልቻለም። በዚህ መልክ ቢሄድ ወጣቱ ባለው አንድነትና ጅግንነት የበለጠ አስፍቶ ቢሄድ የሚል ነው ያለኝ። ሌላው ፖለቲካ ፓርቲዎችም በቃ ህዝብ እስካለ ቦታ እስካለ መሬት ለክልላቸው ሁሉ በአንድ አይነት አስተሳሰብ ሁሉ ስልጣናቸውና አስተሳሰባቸው የፖለቲካ ልዩነታቸው ከትግራይ ህዝብና ከትግራይ መሬት መብለጥ የለበትም። ምክንያቱም ትግራይን የሚጠሉ አንድ ጊዜ በዚህ እንወስዳለን አንድ ጊዜ እንደዚህ እናርጋለን ብለው በሚፈክሩበት ሁኔታ አንዳንዶቹ እነሱ ጋር መሰለፍ እኔ ይጠቅማል አለ። ምክንያቱም ህዝቡ ሰልጥነዋል። ትላንት ነገ መጥቶ መሬትህ እና ቦታህ ወስደዋል አንተ የታገልክለት አፈርሰዋል ከሚል ጋር መሰለፍ የለባቸው። ምክንያቱም በመንግስት ባስተዳደሩ ስተት ካለ እሱን አሻሽለው ወደፊት ለመውሰድ ለማረም ይሄንን ጎዳ ላይ እኔ ወደ ስልጣን ከመጣሁ ይሄንን አስተካክላለሁ በሚል አቅጣጫ ቢሄዱ ይጠቅማል የሚል እምነት አለኝ። ምክንያቱም ያለው ከጠላት ጋር ሆነ መፍረስ ወደ ኋላ መመለስ ሳይሆን ወደፊት በዚህ መልኩ እንሄዳለን ከህወሓት እኛ እንሻላለን በዚህ የሚል መሆን አለበት ውድድሩ። ካልሆነ ህወሓትና የትግራይ ህዝብ እስካሁን ጥረው ግረው ወደፊት ያመጡት ልማት ወደ ኋላ ከጠላቶች ጋር ብሮ ለማፍረስና ለመመለስ ሳይሆን ወደፊት በሚሄድ አቅጣጫ በቃ በዚህ እናንተ አልቻላችሁም እኔ ሻላለሁ የሚል መምጣት አለበት እንጂ አራት ይሁን አምስት ይሁን ስድስት ይሁን እርስ በርስ ቅራኔ አያስፈልግም። ካለው መንግስት ጋር የተሻለ በዚህ እንሰራለን ብሎን መንግስትም ያከበሩ መንግስትም ፖለቲካ ፓርቲዎችም ያከበረ አንድ ሆነን ወደፊት መራመድና መጓዝ ያስፈልጋል። እየራሳቸው ሐሳብና አስተሳሰብ ይዘው ለትግራይ ልማትና ብልጽግና ለትግራይ አንድነት ለትግራይ የድሮ ክብሯ ታሪኳ መመለስ ቢታገሉ እንጂ ከአራት ኪሎ ጋር ያለው መንግስት በሚሰጥህ ጉርሻ ጧጧት መጥተው ሁሉ አይደለም። ብዙ የፖለቲካ ፓርቲዎች የትግራይ ፓርቲዎች አንድነታቸው ለልማትና ለሰላም መሆኑ የሚታገሉ አሉ። በመጥፎ ያልተሰለፉ አሉ። ከሁለት ድርጅት ማን ነው ፓርቲዎች ያልበለጡ ግን ከስድብ ውጭ ህወሓትና የትግራይ ህዝብ ለመበታተን የማይሆንላቸው ሴራ ከመስራት ውጭ ልክ የአራት ኪሎ ከሚሰጣቸው ሚነጋገሩ ማን የሚገፉ አንድ ሁለት ፓርቲዎች አሉ። እነሱም በሚጠቅማቸው በገለጽኩት መንገድ ለተሻለ ሰላም ልማት ለትግራይ ህዝብ ቢታገሉ ይጠቅማል። ካልሆነ በየተራ ህዝብ እንዲጠፋ እንዲበደል እንደ ድሮው እንዲሰደድ ግን ባይመኝ ጥሩ ነው የሚለው ተጋሩ። በተለይ በትግራይ ህልውና ላይ በትግራይ ማንነት ላይ ወደ አንድ የመጣን ይመስለኛል። ስለዚህ የተለያዩ ተፈካካሪ ፖለቲካል ፓርቲዎች አሉ፣ ሲቪል ማህበሮች አሉ፣ ህዝብና የሚመራው ድርጅትም ጨምሮ በተለይ በትግራይ ደረጃ ላይ ሌሎች ልዩነት ቢኖርም ነገር በትግራይ ህልውና በተጋሩ ህልውና ላይ ግን ወደ አንድ መድረክ የመጣንበት ሁኔታ ስለሆነ ይሄ ምርጫ ደግሞ ተጋሩ እንደ ተጋሩ የምንኖርበት ከአህዳዊ መንግስትና ከጨፍላቂ ኃይልን የምንወጣበት ወደሱ ቀንበር እንዳንገባ የምንከላከልበት ምርጫ ነው። ምክንያቱም ተጋሩ መርጠን የራሳችን መንግስት ስናቋቁም
የፌደራል መንግስት መጥቶ በእኔ ስር ላይ ወደቀ የሚልበትን እድል አይፈጠርበትም። ስለዚህ እሱን ሁኔታ ግምት ላይ ያስገባን የምናካሄደው ምርጫ ስለሆነ እስከተቻለ ድረስ ሁሉም ያሉ ፖለቲካል ፓርቲዎችን ተወያይቶበት ምክክር ተደርጎበት የትኛው ነው የሚሻለን አሁን አያስፈልገንም። በዚህ ወቅት ላይ የፖለቲካል ኮንስፓይራሲ የምንሰራበት ምናም ወደዛ የምንነጋገርበት ሁኔታዎችም አይኖርም እውነት ለመናገር። ስለዚህ ያሉን የተለያዩ ፖለቲካል ፓርቲዎችን ተመካክረውበት ከመሪው ድርጅት ጋር ካለው መንግስት ጋር ተነጋግረው ነጻ ፍትሃዊና ዲሞክራሲያዊ የሆነ በተለይ ደግሞ በፈተና ወቅት በአስቸጋሪ ወቅት የምናካሄደው ምርጫ እስከሆነ ድረስ ለሌሎች ክልሎችና ለዓለም አቀፍም የምናሳይበት በአምባገነናዊ ስርዓት ያለች ሀገር ነገር ግን ክልል ራስዋን አስተዳድራ የራስዋን ምርጫ ያካሄደችበት ክልል የሚል ትልቅ መልእክትና ዋይደር ፒክቸር ለዓለም የምናሳይበት ስለሆነ ከየትኛውም የፖለቲካል ኮንስፓይራሲ የጸዳ ሁሉም የተሳተፈበት መሳተፍ የሚገባው ዜጋ የተሳተፈበት መሳተፍ የሚገባቸው የፖለቲካል ፓርቲዎችን የተሳተፉበት የኮሮና እንትኖቹን ኦብስታክሎችን መሰናክሎችን አሉ። ነገር ግን እነሱን ግምት ላይ በማስገባት ያሉ ፖለቲካል ፓርቲዎችን አመኔት አድሮባቸው ይሄ ምርጫ እውነት ፍትሃዊ ነው ዲሞክራሲያዊ ነው ነጻነት መሰረት ያደረገ ምርጫ ነው ብለው የሚያምኑበት እስከሚያስችል ድረስ የተለያዩ ዲስከሽኖችና ውይይቶችን ተካሂደው ሰላማዊ የሆነ ዲሞክራሲያዊ ምርጫ እንዲካሄድ ተስፋ አደርጋለሁ። ምርጫ ውጤታማ እንዲሆን ነጻ የአየር ሰዓት በቂ የሆነ ሽፋን ሊሰጣቸው ይገባል ሁሉም ፓርቲዎች። ስለዚህ የአየር ሰዓቱ ሊታሰብበት ይገባል። ሲቪል ማህበረሰቦችም ሊሳተፉ ይገባል። በማንቃት ማህበረሰቡ ቮተር ኤጁኬሽን አሁን ለማካሄድ በጣም አጭር ጊዜ ነው። ስለ ሲቪል ማህበራት ያሉትን ሲቪል ማህበራት ህዝቡን ዲሞክራሲያዊ መብቱ ከመጠቀም አንጻር ፓርቲዎቹ እንዲያውቃቸው ከማድረግ አንጻር ንቁ ተሳትፎ ማድረግ አለባቸው። ስለ ዞሮ ዞሮ መንግስት እና ሚዲያዎቹ ለሁሉም ፓርቲዎች እኩል የሆነ ሽፋን ይሰጧቸው ይገባል። ያው ቻሌንጁ ግን እንዳለ ታሳብ አድርጎ በቂ ዝግጅት ማድረግ ያስፈልጋል። በዛ ደግሞ የሁላችን ሚና ነው። ይሄ ምርጫ በተሳካ ሁኔታ በምንፈልገው አላማ በዲሞክራሲያዊና በነጻ እንዲፈጸም ደግሞ ምሁራኖችም የፖለቲካል ፓርቲዎችም የሚዲያ ሰዎችም ሁላችን ትግራይ ላይ ይመለከተናል ብለን የምናስብ ዜጎችን ሁሉን ተባብረን የሚያስፈልገን እገዛ እያደረግን ስኬታማ ምርጫ እንደምናካሄድ ተስፋ አደርጋለሁ። መንግስት የህዝብ ጥያቄዎችን በአግባቡ አዳምጦ መፍትሄ ማፈላለግ ላይ የዝሆን ጆሮ ትንሹም ትልቁም ጥያቄ በኃይልና ጉልበት ለመፍታት ከመወዘን ወጥቶ የሀገሪቱ የፖለቲካ ኃይሎችን በውይይትና በማግባባት የሀገሪቱን ቀጣይ አቅጣጫ እንዲያበጁ የሚያስችል ሁኔታ እንዲመቻች ከእርሱ የሚጠበቀውን ማድረግ አለበት። በመሆኑም የሀገሪቱ የፖለቲካ ኃይሎች፣ የሃይማኖት ተቋማትና ያገባናል የሚሉ ኃይሎች ሁሉ በሰከነ መንፈስና በብሔራዊ ስሜት ተወያይተው አገሪቱን ከገባችበት አዘቅት የምትወጣበት መንገድ ማፈላለግ አለባቸው። የኢትዮጵያ ህዝብም ሊያፋጁት የሚፈልጉትን ቡድኖች ሴራ ተገንዝቦ ለዘመናት የዘለቀውን ወንድማማችነትንና አብሮነትን አስጠብቆ በፍትህ በእኩልነትና ነጻነት የሚኖርባትን አገር መገንባት ይጠበቅበታል። የምሁራኑ መልእክት ነው። ህዝቡ የሚፈልገው መሬት ላይ ጠብ የሚል ሰላም፣ እኩልነት፣ ልማት፣ ዲሞክራሲ ነው የሚፈልገው። ይሄ ነው ጥያቄው። የመጀመሪያ ጥያቄውም እንደዚህ ስለሆነ አሻግሩን ስለነበር አሁን አናሻግርም ብሎ አንቆ ሲይዙት ብሉ ረዱልን የተባለ ነው። በመላም ዓለም ሰልፍ ማየት ይቻላል። የፈለጉት ቢያስሩ ቢገድሉት የኢትዮጵያ ህዝብ ይቀራል፣ አይሞትም፣ ታሪኩ ያያል። እነሱ ግን በዚህ ከቀጠሉ እኮ አይኖርም፣ ወንጀለኛ አይኖርማ። ህዝብ ለህዝብ እያጋጨ ህዝብ እየፈጀ እንዴ! የትኛው ሁሉም መሪዎች እኮ አይተናል እንዴት እንደተሰቀሉ እንዴት እንደተገደሉ። ህዝቡ እኮ አሁን እንኳን አልፈው እነሱ በህይወት እያሉ እኮ ምን እያለ ነው? እስካሁን አራት አምስት ቀን ሳይሆን ሁለት ሳምንት ሊያደርግ ነው እኮ ኦሮሚያ ተዘግቶ ገበያ የማይወጣም ወጣቱ በዚህ ችግር ያለ እና ምን ማለት ነው? ይሄ የትግርኛ ተናጋሪ የሚሉት ውሸት መሆኑ አውቆታል ህዝቡ። ህዝቡ ከመንግስት ፊት እየሄደ ነው፣ እነሱ ኋላ ነው የቀሩት። ከጨቋኝ ስርዓቶች ጋር ህዝቡ አንድ ማድረግ አሁን በምን መልኩ ነው ነፍጠኛና የአማራ ህዝብ አንድ ሊሆን የሚችለው? አሁን እነሱ የነፍጠኛ ስርዓት ነው የሚከተለው። ስለዚህ ሊያከብር ይገባል ወይም ሊስተካከል ይገባል ወይም ብሎ ድምጻቸው ሲያሰሙ ይሄ ህዝብ ለህዝብ ለማጣላት የተደረገ ነው፣ ወደ የአማራ ህዝብ ለመዝመት የተደረገ ዘመቻ ነው እያሉ ሚዲያዎቹ ህዝብ ለህዝብ ለማጋጨት የሚሰሩ አድርጎ የማቅረብ ማለት። ስለዚህ የራሳቸውን ገልብጦ ነው እያቀረቡ ያሉት። ለኢትዮጵያ ህዝብ አሁንም መፍትሄው ቁጭ ብለው ከፖለቲካ ፓርቲዎች ከሀገሪቱ ምሁራን መፍትሄ ምንድን ነው የሚል ቢከተሉትና
ህዝቡን አረጋግተው ቢመሩት ያላቸው እድል ቢጠቀሙት ያላቸው እድል ቢጠቀሙት እንጂ አገራት በተንምኛ ካልሞትን እንዴ አንድ ጥይት እስኪ ቀር አገራችን አትደፈርም ያለኮ በትኗት ነው ይሄ መንግስቱ መንግስት እቺ ሀገር ሰላም የምትሆን የኢትዮጵያ ህዝብ ሰላም እንዲመጣ እንደማንኛው የፖለቲካ ፓርቲ አብረው የኢትዮጵያ ህዝቦች በወከሏቸው ፓርቲዎች ባሉ በራሳቸው በቀጥታ በሽማግሌዎች በሃይማኖት መሪዎች በሲቪክ ማህበራት በዚህ የኢትዮጵያ አንድነትና ሰላም የሚመጣበት መንገድ ታይቶ የሚያዋጣው መንገድ እሱ ቢመርጥ እንጂ በጥይትና በፍከራ በማሰር እሚዝል የፖለቲካ ሁኔታና አስተሳሰብ የለም። ስለዚህ ይሄ መንግስት እሱ ቢረዳና ትንሽ ቢያስብ ቢመካከር ይጠቅመዋል የሚል ነው። ከተሆነም ቢሆን ካሁን በኋላ የኢትዮጵያ ህዝቦች በአንድ ስርዓት ማለትም በአንድ አሃዳ መንግስት እየተዳደሩ አይችልም። መብታቸው ነው ይቋል። በኢህአዴግ ዘመነ መንግስት መብታቸው አውቋል። እድገታቸውን አይተዋል። እኛ አንድ ነገር የትግራይ ህዝብ የሚያስጠላን የማንቀበለው ነገር ቢኖር የጨቋኝነት ስርዓት ያማገነነት ስርዓት በእኛ ጫንቃ ላይ እንዲኖር እድል አንፈቅድም። ለዛ ደግሞ ብዙ መስዋዕት ከፍለንበታል። ብዙ መከራዎችን ብዙ የህዝብ ልጆችን ገብረንበታል። ስለዚህ ያን ማስጠበቅ እንቀጥልበታለን። አሁን ባለው ስርዓት ያው ግንባር ግንባሩን ብለው መቀሌ የተወሸቀው በድንጋይ ላይ ሽሬ የተወሸቀው ብለው ላይ ይሄ ግልጽ ጦርነት ነው። ስለዚህ የኢትዮጵያ ህዝብ ባለው አመራር ባልተ ሳይሸወድ ሰከን ብሎ ማየት አለበት። በእንደዛ ከሄደ ያው በተለያየም የተነገረ ነበር ይሄ ከሩዋንዳ የተደረገውን ፕራክቲስ የማይተናነስ ነው። ምክንያቱም ሚዲያዎችን ፋና ወለው ኢቲቪ ብለው መንግስት ራሱ በዛን መግለጽ የሚችሉ ህዝብን መግለጽ በሚችልበት ደረጃ አንድ ህዝብ እንዲጠፋ በሚያደርግ ደረጃ ወደ ሚዲያዎችን እየጋበዙ የጦርነት ነጋሪቶችን እየወሰሙ ይገኛሉ። ስለዚህ የኢትዮጵያ ህዝብ መጠንቀቅ መቻል አለበት። ምንድነው እየተደረገ ያለውን ሰከን ብሎ ማየት መቻል አለበት። ጠቅለል ብለን የምናየው ግን ይሄ ስርዓት የመጨረሻው ያው አጥፍቶ ጠፊም ሊሆን ይችላል። አሁን ተስፋው ደሚቆርጥበት ይመስለኛል። ሁለት አመት እየተንገዳገደ ቆይቷል። የትግራይ ህዝብና መንግስት የተለያዩ የሲቪል ማህበራትን ተቀናጅዶ በአንድ ልብ ሆኖ እየታገለ ቆይቷል። ስለዚህ የፈለገውን በፈለገው ፍጥነት ሊሄድለት አልቻለም። ስለዚህ የተስፋ መቁረጥ ስሜት ተሰምቶት አጥፍቶ ጠፊ ነገሮችም ሊኖር ስለሚችሉ የትግራይ ህዝብ በጣም መጠንቀቅ መቻል አለብን። የትግራይ መንግስትም በንቃት መከታተል መቻል አለበት። የኢትዮጵያ ህዝብ ደግሞ ወዴት ነው እየሄደ ያለው? እውን የትግራይ ህዝብ በሚዲያዎች እንደሚደረጉት አይነት ህዝብ ነው ወይ ብሎ ደግሞ ማየት መቻል አለበት።